سلام ودنا يتكبر أشواط ماتش نديتنا أشواط أشواط سبورت مرجع أشواط كلام غانو سبورت جيلا أشواط كربي الله لشان على ديسكو هنا أشواط سبسكرايب ما درجون لا ترسو يالكون لايك نا شير من ده درجو يتا يكون أهون بقت تساوى ده مرجع أشواط فالو أرسنالوچ إدوارد كامافينغان كريال مدريد لماسفرم فلاغوتنا لاچو رجيم غزي سيزغب نبره نغرغن تچواچون لماسفرم يالاچو ادل يتمنامن اندميگنيو يتگلص يميگنيو كزين بفيتم كلبو تچواچون لمايشط بترگاگامي لارسنالوچ نغروال انديو ليلوش كلبوچم تچواچون لماسفرم ينبراچون فلاغوت انديانوسو نبر اسلطاني كارلو انچلوتي سيناگر ينبرو كامافينغا يماينكا تچواچ نونا كلبوچ ايناچون بيانوسو يشال سيل نبر كزين بفيت كارلو انچلوتي يتناگرو لمانينيوم اهون تاريا ريال مدريدوچم لتچواچو اديس كونترا لما قرب مزغاج تاچونو يتزغبا يميگنيو ذا اتليتيك يزوت يوطو مرجان اندمياملاكتو كهونه ريال مدريدوچ كامافينغان كونترات لمارازم بسرا لاي اندمياگنيو نا كتچواچو غارم يتدرادرو اندمياگنيو يتزغبو ب 2021 نبر كامافينغا لريال مدريد يفرمو نا بوقتوم ي 6 عامت كونترات تفرارمو نبر يوننا اهونم تچماري 3 عامت كونترات بتچواچو كونترات لاي لمچمر ماقداچونو يتزغبا يميگنيو نا انديوم يول مافرشا غنزبن بتچواچو كونترات لاي اندمياچمربت نو يتگلص يميگنيو اسكاون بريال مدريدوس 3 تچواچو عند بليون يورو يول مافرشا علاچو برازيلاويانو ايدر ميليتاو رودريغو نا فينيشيس جونيور عند بليون يورو يول مافرشا نو يالاچو نا كامافينغام انزيين تچواچوچ يقلاقلال تبلو نو يميتطبقو نا يتينياوم ماينت كلب ودافيت كامافينغام ماسفرم يميفلكو هنا عند بليون يورو لمكفل يجددال مالت نو يهتاريا ريال مدريدوچ بفلغوبت هونيتا بفلغوبت واغا تچواچو نديشطو ياسچلاچو علمانينياوم ريال مدريدوچ اهون لادوارد كامافينغا اديس دموز ماقرباچو نو يتزغبا يميگنيو تچواچوم كونتراتو نو ياديسال تبلو يتطبقال بريال مدريد ደም ለረጅም አመታት እንደሚቆይ ነው የሚጠበቀው ሌላው ካርሰናል ጋር ተያይዞ የወጣ ያለው መረጃ እንደሚያመለክተው ከሆነ አርሰናሎች የሊድስ ዩናይትድን የክንፍ ተጫዋች ዊልፍሬድ ኖኖቶን ለማስፈረም እንቅስቃሴ መጀመራቸው ነው የተዘገበ የሚገኘው በተለይ ሊድስ ዩናይትድ በቀጣዩ አመት ወደ ታችኛው ዲቪዚዮን የሚወርዱ ከሆነ የ19 አመቱን ጣሊያናዊ ለመሸጥ እንደሚገደዱ ነው የተዘገበ የሚገኘው ጣሊያናዊው ታዲያ በ3.8 ሚሊዮን ፓውንድ ነበረ ከኤፍሲ ዙሪክ ወደ ሊድስ ዩናይትድ ዝውውር ያደረገና ከዛ በኋላ በሊድስ ዩናይትድ ውስጥ በቋሚ አሰላለፍ ውስጥ ገብቶ የተጫወተ የሚገኝ ተጫዋችና በጥሩ በቃት ላይም የሚገኝ ተጫዋች ነው ጣሊያን ብሔራዊ ቡድንም ተሰልፎ መጫወት የቻለ ተጫዋች ነው ለማንኛውም አሁን ላይ ታዲያ ተጫዋቹ በበርካታ ክለቦች እየታ ውስጥ እንደሚገኝ ነው የተዘገበ የሚገኘው አርሰናሎች እንዲሁም ማንቸስተር ሲቲ እና ቸልሲም ተጫዋቹን በቅርበት እየተከታተሉት ይገኛሉ ተጫዋቹ ታዲያ ወደ ከኢንተር ሚላን ነበር ወደ ዙሪክ ያቀናው ከ8 አመት በፊት ነበር ገና የ11 አመት ወጣት ይያለ በ11 አመቱ ኢንተር ሚላንን በመልቀቅ ወደ ዙሪክ ያቀናው ከዛ በኋላ ነው ዙሪክ ውስጥ ያደገው ከዙሪክ ወደ ሊድስ ዩናይትድ ያመራው እናም ታዲያ በቀጣዩ አመት ሊድስ ዩናይትድ ከፕሪሚየር ሊጉ የሚሰናበቱ ከሆነ ዊልፍሬድ ኖቶን ሊሸጡት እንደሚችሉ ነው የሚጠበቀውና በዚህ መሰረት ለተጫዋቹ 31 ሚሊዮን ፓውንድ እንደሚፈልጉ የተገለጸ ይገኛል አርሰናሎች ታዲያ ተጫዋቹን ለማስፈረም ፍላጎት ካሳዩ ክለቦች ውስጥ አንዱ መሆኑን የተገለጸው ማንቸስተር ዩናይትድዎች የሞናኮን ተከላካይ አክሴል ዲሳሲ ለማስፈረም እንቅስቃሴ መጀመራቸው የተዘገበ ይገኛል ዩናይትድዎች ታዲያ ተጫዋቹን ለማስፈረም ከተጫዋቹ ወኪል ጋር ንግግር መጀመራቸው ነው የተዘገበ የሚገኘው ዩናይትድዎች በቀጣዩ አመት ተከላካዮቻቸውን በመሸጥ አዳዲስ ተከላካዮችን ወደ ክለቡ ለማምጣት እንቅስቃሴ ላይ ይገኛሉ ፉት መርካቶ እንደዘገበው ከሆነ ዩናይትድዎች ከሁለት ሳምንት በፊት ጀምሮ ከሞናኮ ተጫዋች ወኪል ጋር እየተነጋገሩ እንደሚገኙ ነው የተዘገበው የ25 አመቱ አክሴል ዲሳሲን በቀጣዩ አመት ክለቡን ይለቃል ተብሎ ነው የሚጠበቀው ከማንቸስተር ዩናይትድ በተጨማሪ ባየር ሙኒክ እና ፓሪስ ሳን ዠርማንም ተጫዋቹን በቅርበት እየተከታተሉት ይገኛሉ ነገር ግን አሁን ባለው ሁኔታ ማንቸስተር ዩናይትድዎች ተጫዋቹን ለማስፈረም ከክለቡ ጋር ንግግር መጀመራቸው ነው የተዘገበው የማንቸስተር ዩናይትድ መልማዮች የብራይተኑን የክንፍ ተጫዋች ካውሮ ሚቶማን እየተከታተሉት እንደሚገኙ ተዘግቧል የዩናይትድ መልማዮች ታዲያ ለበርካታ ጊዜ ነው ወደ የብራይተን ጨዋታ ላይ በመገኘት ካውሮ ሚቶማን እየተከታተሉት የሚገኙት በጃፓናዊው ካውሮ ሚቶማ ከካዋሳኪ ፍሮንቴል ክለብ ነበር በ2021 በ2.7 ሚሊዮን ፓውንድ ብራይተን የተቀላቀለው ከዛ በኋላ በውሰት ወደ ዩኒዮን ሳንጋሊዮ ተልኮ ነበር ተጫዋቹ ከዛ ከቆየ በኋላ ተጫዋቹ ዘንድሮ ወደ ፕሪሚየር ሊጉ ክለብ ብራይተን መምጣት ችሏል ከዛ በኋላም በብራይተን ምርጥ የሚባል እንቅስቃሴን በማድረግ ላይ ይገኛል አሰልጣኝ ሮበርቶ ዲዘርቢ ከመጣም በኋላ በቀይ መሰለፍ ድል ተሰጥቶት 9 ጎሎችን አስቆጥሮ 6 ኳሶችንም አሲስት ማድረግ ችሏል በአጠቃላይ ካውሮ ሚቶማ ዘንድሮ ብራይተን ውስጥ ምርጥ የሚባል እንቅስቃሴ ያደረጉ ከሚገኙና ፈጣን ተጫዋቾች ውስጥ አንድ ነው በአጠቃላይ ተጫዋቹ ፈጣን ከሚባሉ የክንፍ ተጫዋቾች ውስጥ አንዱ ነውና ይሄ ተጫዋች በቀጣዩ ክረምት ለበርካታ ክለቦች መፎካከሪያ ሊሆን እንደሚችል ነው የሚጠበቀው የክለቡ ሐላፊዎችም ታዲያ ተጫዋቹን በቀጣዩ አመት ሊያጡት እንደሚችሉ እያመኑ ይገኛልና ተጫዋቹን ለመሸጥ መዘጋጀታቸው ነው የተዘገበ የሚገኘው ተጫዋቹን እንደሚለቁትም ነው የተነገረ የሚገኘው የክለቡ ሐላፊ ፖል በርበር እንደተናገረ ከሆነ እሱ በጣም ምርጥ የሚባል
የሚባል ተጫዋች ነው እናም በከረምቱ የሚፈጠሩን ነገር አናቀም በቀጣዩ የሚመጣው ነገር አብረን የምናይ ይሆናል በማለት ነበር የተናገሩት ለማንኛውም ካውሮ ሚቶማ በቀጣዩ ክረምት የበርካታ ክለቦች መፎካከሪያ ሊሆን እንደሚችል ነው እየተዘገበ የሚገኘው ማንቸስተር ዩናይትድ ታዲያ ለበርካታ ሳምንታት መልማዮቻቸውን በመላክ ካውሮ ሚቶማን እየተከታተሉት እንደሚገኙ ነው የተዘገበው ሰንዞት የወጣው መረጃ እንደሚያመለክተው ከሆነ ታዲያ በቀጣዩ አመት ካውሮ ሚቶማ ምናልባትም ዩናይትድን ሊቀላቀል እንደሚችል ነው እየተዘገበ የሚገኘው አርሰናሎችም ተጫዋቹን እየተከታተሉት ይገኛሉ በርካታ ክለቦች ታዲያ ይህንን ተጫዋች በቀጣዩ ክረምት ለማስፈረም እንቅስቃሴ እንደሚያደርጉ ነው የሚጠበቀው ቦሩሺያ ዶርትሙንዶች በጁድ ቤሊንግሃም ላይ ጠንካራ የሆነ አቋም እንዳላቸው ነው እየተዘገበ የሚገኘው 90 ሚኒትስ ይዞት የወጣው መረጃ እንደሚያመለክተው ከሆነ ቦሩሺያ ዶርትሙንዶች ቢቻል ጁድ ቤሊንግሃምን ለአንድ አመት በክለባቸው ውስጥ ማቆየት ይፈልጋሉ ነገር ግን ክለቡን ለመልቀቅ የሚገደድ ከሆነ ለተጫዋቹ የክለቡን ሪከርድ የሆነ የዝውውር ሂሳብ እንደሚፈልጉ ነው እየተገለጸ የሚገኘው የ19 አመቱ ጁድ ቤሊንግሃም አሁን በሃያላን ክለቦች እይታ ውስጥ የሚገኝ ነው በተለይ ማንቸስተር ሲቲ ሪያል ማድሪድ እና ሊቨርፑል ተጫዋቹን ለማስፈረም ከፍተኛውን እድል ያላቸው ክለቦች እንደሆነ እየተገለጸ ይገኛል ማንቸስተር ዩናይትድ ምናልባትም በአዲስ ባለ ሀብቶች የሚያስ ከሆነ ተጫዋቹን ለማስፈረም የሚደረገውን ፉክክር እንደሚቀላቀል ነው የሚጠበቀው ይሁንና ቦሩሺያ ዶርትሙንዶች ተጫዋቹን ለማቆየት የተቻላቸውን ሁሉ ያደርጋሉ ነገር ግን ተጫዋቹን ለመልቀቅ የሚገደዱ ከሆነ ኦስማን ዴምቤሌ በ2017 ወደ ባርሴሎና ሲያመራ ከተከፈለው ሂሳብ በላይ እንዲከፈላቸው እንደሚፈልጉ ነው እየተገለጸ የሚገኘውና በወቅቱ ታዲያ ለኦስማን ዴምቤሌ 144 ሚሊዮን ዩሮ ነበር የተከፈለውና አሁን ላይ ቦሩሺያ ዶርትሙንዶች ከኦስማን ዴምቤሌ ክፍያ በላይ እንደሚፈልጉ ነው የተገለጸው ተጫዋቹ ታዲያ በቦሩሺያ ዶርትሙንድ ውስጥ ምርጥ የሚባል እንቅስቃሴ በማድረግ ላይ የሚገኝ ተጫዋች ነው ለእንግሊዝ ብሔራዊ ቡድንም ገና በወጣት እድሜው በቋሚ አሰላለፍ ውስጥ ገብቶ እየተጫወተ የሚገኝ ተጫዋች ነውና በቀጣዩ ክረምት የታላላቅ ክለቦች መፎካከሪያ ሊሆን እንደሚችል ተገልጿል የማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ሃላንድ ጉዳት አጋጥሞት ከብሔራዊ ቡድኑ መሰናበቱ እየተገለጸ ይገኛል በርካቶች ታዲያ በአሁኑ ሰዓት ኤርሊንግ ሃላንድ የብሽሽት ጉዳት አጋጥሞት ወደ ማንቸስተር ሲቲ እንደተመለሰ ነው እየተገለጸ የሚገኘው በርካታ የአርሰናል ደጋፊዎች ታዲያ ይህ ነገር ውሸት ነው አውቆ ማንቸስተር ሲቲዎች ተጫዋቹ እንዳይጎዳባቸውን የመለሱት እያሉ ይገኛሉ ለማንኛውም ግን ተጫዋቹ ጉዳት አጋጥሞት ከኖርዌይ ብሔራዊ ቡድን ውጪ መደረጉ እየተገለጸ ይገኛል አርሰናሎችም ይህንን ተከትሎ ማርቲን ኦዴጋርድንም መልሱልን እያሉ ይገኛሉ ይህ ውሸታቸው ነው ተጫዋቹ እንዳይጎዳ በማንቸስተር ሲቲ የተፈበረከ ሴራ ነው እያሉ ነው እየገለጹ የሚገኙት አሁን ግን መረጃዎች እንደሚጠቁሙት ከሆነ ተጫዋቹ ተጎድቷል የብሽሽት ጉዳት ነው ያጋጠመውና ወደ ማንቸስተር ተመልሷልና ተጫዋቹ አሁን የህክምና ሁኔታውን ይከታተላል ተብሎ ነው የሚጠበቀው ኤርሊንግ ሃላንድ በአውሮፓ የማጣሪያ ጨዋታዎች ላይ እንደማይሰለፍ ነው የተገለጸው ሮይ ሄርሰን የክሪስታል ፓላስ አሰልጣኝ ሆነው መሾማቸው ተገልጿል አሰልጣኙ ታዲያ እስከ ክረምቱ ወይም ደግሞ እስከ ውድድር አመቱ መጨረሻ ነው የሚቆዩት ማለት ነው ከፓትሪክ ቬራ ከተሰናበተ በኋላ ክሪስታል ፓላስ አንድ ጨዋታ አድርጎ ነበረ በፓዲ ማካርቲ እየተመራ ማለት ነው ያንንም ጨዋታ በአርሰናል ተሸንፈዋል አሁን ታዲያ የቀድሞ የክሪስታል ፓላስ አሰልጣኝ የነበሩት ሮይ ሄርሰን ወደ ክሪስታል ፓላስ ተመልሰዋል እስከ ውድድር አመቱ መጨረሻ ድረስ ክለቡን በፕሪሚየር ሊጉ ለማቆየት ጥረት እንደሚያደርጉ ነው የሚጠበቀው በሌላ የአሰልጣኞች ዜና ደግሞ የሲቪያው አሰልጣኝ ተሰናብቷል የሲቪያው አሰልጣኝ ሆርጌ ሳምፒዮሊ በክለቡ ውስጥ የጥሩ የሚባል ጊዜን እያሳለፈ አይገኝም እና ክለቡም አሁን የወደ ታችኛው ዲቪዚዮን የመውረድ አደጋ ተጋርጦበታል ይህንን ተከትሎ ነው ክለቡ አሰልጣኙን ለማሰናበት የወሰነው እና ሆርጌ ሳምፒዮሊ የሲቪያ አሰልጣኝ አይደለም ማለት ነው ከአሁን በኋላ ጀምሮ ሲቪያዎች በሌላ አሰልጣኝ የሚሰለጥኑ ይሆናል ማንቸስተር ዩናይትዶች ታዲያ በዩሮፓ ሊግ ሲቪያን ሲገጥሙ ሌላ አዲስ አሰልጣኝ ነው የሚገጥሙት ማለት ነው አሁን ላይ ሆርጌ ሳምፒዮሊ ከስራው መሰናበቱ ነው እየተገለጸ የሚገ ይገኛው ሊዮኔል ሜሲ እስካሁን የወደፊት እጣ ፈንታውን እንዳልወሰነ ፋብሪዚዮ ሮማኖ አስነብቧል ሊዮኔል ሜሲ ታዲያ በፒኤስጂ ባለፈው ጨዋታ በተደረገ ጨዋታ ላይ ደጋፊዎቹ ሲጮውበት ነበረ አሁንም ታዲያ ተጫዋቹ ውሳኔውን እንዳላሳወቀ ነው የተገለጸ የሚገኘው የተጫዋቹ ኮንትራት በክረምት የሚጠናቀቅ ሲሆን ወደ ተለያዩ ክለቦች ሊያመራ ይችላል የሚሉ መረጃዎች እየወጡ ይገኛሉ ወደ አሜሪካ ሊሄድ ይችላል የሚባል መረጃ አለ እንዲሁም ወደ ሳውዲ ሊግም በመሄድ ይጫወታል የሚሉ መረጃዎችም አሉ ወደ ቀድሞ ክለቡ ባርሴሎናም የመመለስ እድሉን ካገኘም ሊመለስ ይችላል የሚሉ መረጃዎች ነው እየወጡ የሚገኙት አሁን ላይ ባለው ሁኔታ ግን ተጫዋቹ እስካሁን ምንም አይነት ውሳኔ እንዳልወሰነና ከኢንተርናሽናል ውድድር በኋላ ምናልባትም ውሳኔውን ሊያሳውቅ እንደሚችል ነው የተገለጸው ቶተንሃሞች አሰልጣኝ አንቶኒዮ ኮንቴን ማሰናበት በሚችሉበት ሁኔታ ላይ እየተነጋገሩ እንደሚገኙ ተዘግቧል የቶተንሃም ባለስልጣናት ታዲያ የውስጥ የሆነ ስብሰባ ነው እያደረጉ የሚገኙትና አሰልጣኙ ምናልባትም በ24 ወይም ደግሞ በ48 ሰዓታት ውስጥ ይሰናበታል ተብሎ ነው የሚጠበቀው ለማንኛውም ክለቡ አሰልጣኙን ለማሰናበት መወሰኑ እየተገለጸ ይገኛል ተጫዋቾችም አሁን ወጥተው ስለ ኮንቴ እየተናገሩ ይገኛሉ በአሰልጣኙ አስተያየት ደስተኞች አይደሉም አሰልጣኙ በይፋ ነበረ ተጫዋቾቹን ሲወርፋቸው የነበረና በቀጣይ ታዲያ ሌላ አሰልጣኝ ወደ ክለቡ ሊመለስ እንደሚችል ነው የተገለጸው የቀድሞ የቶተንሃም
አሰልጣኝ የሆነው ሞሪሲዮ ፖቺቲኖ ወደ አሰልጣኝነት መመለስ ይፈልጋልና አሰልጣኙ ክረምት ላይ አዲስ ክለብ ማግኘት እንደሚፈልግ ነው ስካይ ስፖርትስ ያስነበበው። ለማንኛውም የቀድሞ የፒኤስጂ እና የቶተንሃም አሰልጣኝ የሆነው ሞሪሲዮ ፖቺቲኖ ምናልባትም ወደ ቀድሞ ክለቡ ቶተንሃምም ሊመለስ እንደሚችል እየተገለጸ ይገኛል። በቀጣይ ክረምት ግን ወደ አሰልጣኝነት ሊመለስ እንደሚችል ነው የተገለጸው። ሊቨርፑሎች የቼልሲውን አማካይ ሜሰን ማውንት ለማስፈረም እንቅስቃሴ ያደረጉ ይገኛሉ። ነገር ግን ቼልሲዎች አሁንም ድረስ ተስፋ አልቆረጡም። ተጫዋቹን በክለባቸው ለማቆየት እየሰሩ እንደሚገኙ ነው የተዘገበው። ለማንኛውም ሜሰን ማውንት ወኪሎቹን ቀይሯልና ወደ ሌላ ክለብ ያመራል ተብሎ ነው የሚጠበቀው። ሜሰን ማውንት በቼልሲ እንዲከፈለው የጠየቀው ገንዘብ በክለቡ ተቀባይነት አላገኘምና እስካሁን በዚህ ምክንያት አዲስ ኮንትራት አልፈረመም። ለማንኛውም ተጫዋቹ ኮንትራቱ ገና በ2024 ነው የሚጠናቀቀውና በ2024 ቼልሲዎች በነፃ ሊያጡት ይችላሉ። ከዛ አስቀድሞ ግን ምናልባትም በገንዘብም ሊሸጡት ይችላሉ የሚሉ መረጃዎች ነው እየወጡ የሚገኙት። እስካሁን ቼልሲዎች ተጫዋቹን ለመልቀቅ ፈቃደኞች አይደሉም። ነገር ግን ሊቨርፑሎች ተጫዋቹን እንደሚያስፈርሙት እርግጠኛ ሆነዋል። ተጫዋቹም ወደ ሊቨርፑል ሊያመራ እንደሚችል ነው እየተዘገበ የሚገኘው። ቼልሲዎችም ተጫዋቹን በክለባቸው ለማቆየት ጥረት በማድረግ ላይ እንደሚገኙ ተዘግበዋል። የቀድሞ የአርሰናልና የማንቸስተር ሲቲ ተጫዋች የነበረው ኢማኑኤል አድባዮር ራሱን ከእግር ኳስ ዓለም ማግለሉን አስታውቋል። ለአርሰናልና ለማንቸስተር ሲቲ የተጫወተውና ከዛ በኋላም ለቶተንሃም ሆትስፐር በማምራት የተጫወተው እንዲሁም በውሰትም ለሪያል ማድሪድ ተጫውቶ የነበረው ኢማኑኤል አድባዮር በርካታ ክለቦችን መዳሰስ የቻለ ተጫዋች ነው። ነገር ግን በመጨረሻም ከእግር ኳስ ዓለም ራሱን ማግለሉን ነው ያስታወቀው። ወደ አርሰናል ከመምጣቱ በፊት ለሞናኮ ሲጫወት ነበረ። ከዛ በኋላ ወደ ማንቸስተር ሲቲ ያመራ ሲሆን በውሰት ለሪያል ማድሪድና ለቶተንሃም ሆትስፐርም ተጫውቶ ነበረ። ከዛም በኋላ በቋሚነት ለቶተንሃም ሆትስፐር ፈርመዋል። በእንግሊዝ ፕሪሚየር ሊግ ለክሪስታል ፓላስም ተጫውቶ ያሳለፈ ተጫዋች ነው። በመቀጠል ወደ ቱርክ በማምራት ነበረ የተጫወተው ኢማኑኤል አድባዮር ማለት ነው። አሁን ላይ ታዲያ ኢማኑኤል አድባዮር ከእግር ኳስ ዓለሙ ራሱን ማግለሉን ነው ይፋ ያደረገው። እንግዲህ አድማጮች ለከሰዓት ያቀረብኩላችሁን አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩ።